politikai hwnnw yw Blwyddyn yw tanes anu, yw tala yw politiko yw tŵm gael sa wotal. Ba, bu bwyl nama gyr, bu hwllum bwyl parti yw tŵm gael sa wotal. Ba on tawm, ba al tawm bwylkum. Yisa tawni tawm, bu tana sasay. Ba taka lai ni sa yw gyn, awn yw politika awn yw ta, hagrachinin ይበልጥ ፍራጃይል የሆነችበት አይነት ሁኔታ እንዳለ ነው። ምክንያቱም ባለፉት ሁለት ዓመታት ከዓመት ወደ ዓመት ከወር ወደ ወር ከጊዜ ወደ ጊዜ የጸጥታ ሁኔታውም ተጨምሮበት አጠቃላይ የሀገራችን ፖለቲካ ሁኔታ ድሮ ከምናውቀው ድሮም ፍራጃይል ነው። ግን ድሮ ከምንለው በላይ በጣም አደገኛ በሆነ ደረጃ ያለበት ሁኔታ ነው ያለውና በጣም የሚያሳስብ ነው። ሰከን ተብሎ መታየት ካልቻለ ችግሮቹም በአጠቃላይ ሀገራዊ መግባባት እየተፈቱ በተቻለ መጠንም መልክ ያዝ ካልሄዱ በስተቀር የሀገር ቀጣይነት አደጋ ውስጥ የወደቀበት ሁኔታ ነው ያለው። ይሄ ነው የሚታየኝ በብዙ መንገዱ ፎር ግራንትድ የሆነ በቃ አይነካም የምትለው ነገር የለም። የሀገር ቀጣይነት ፎር ግራንትድ አይደለም ማለት እንዳለ የምትወስደው እንደምትቀጥልስ የምትወስደው ነገር አይደለም። በዛም እየታዩ ያሉት እድገቶች ፖለቲካው እድገቶችም ራሱ ይበልጥ አደጋ ነው እንትን እያደረጉ ያሉት። ቀላል የሚባል ነገር የለም። አሁን በኃይል ፈታዋለህ የሚባል ነገር የለም በጭራሽ። ሰከን መባል ያለበት ጊዜ፣ በደንብ ማሰብ ያለበት ጊዜ እና ውጥረቱ በተቻለ መጠን እስከተቻለ ድረስ ረገብ የሚልበት አይነት ሁኔታ ካልተፈለገ በስተቀር እና ለዚህም አንዳንድ ፖለቲካዊ መፍትሄዎችን ለመፈለግ ጊዜ የሚገኝበት ሁኔታ ካልሆነ በስተቀር አሁን ያለው የጥድፊያ አካሄድ የሚታዩት የተለያዩ አይነት አማራጭ የሚመስሉ ሊወሰዱ የሚፈለጉ ነገሮች የሀገር ቀጣይነትን ይበልጥ አደጋ ላይ ይጥሉታል ካልሆነ በስተቀር ምንም ፋይዳ የሚያመጡ አይደሉም። ለዚህ ለተከሰተው ፖለቲካዊና ጸጥታዊ ቀውስ መንስኤው ምንድን ነው ማለት ይቻላል? እንግዲህ መንስኤው እኔ የምለው ሳይሆን ሌሎቹ በብዙ መንገድ የተገለጸ ስለሆነ እስል ወደ መውጫው መንገዱ ላተኩር የሚሻል ይመስለኛል። ምክንያቱም እስቲል መንስኤውም አሁን ሄደን ገጥሞናል የምንለው ነገር አለ። እንዴት እንቀጥልም ችግር ተጨባጭ ችግር የሆነበት አሁን እዚህ ስመጣ ብራሱ የህገ መንግስት አጣሪ ኮሚቴ ተብሎ የተሰየመው ከተለያዩ ሙያተኞችን በወቅቱ ህገ መንግስቱን ማርቀቅ ሂደት ላይ የነበሩትም ሲያወያይ ሲያጠያይቅ ሰምቼው ነበር። እና ዞሮ ዞሮ ምንድን ነው አሁን በተጨባጭ ቀውስ ውስጥ ነው ያለ ነው። ቀውሱ ደግሞ ህገ መንግስታዊ ቀውስ ነው። ከዚህ ቀውስ መውጣት ደግሞ ስቲል ህገ መንግስቱ ይመስለኛል። ህገ መንግስቱን ከተው የመጨረሻችን የሚሆን ይመስለኛል። እና መንስኤውም ህገ መንግስቱ ላይ ስቲክ አድርገን አለመሄዳችን ነው። በዛው ላይ ደግሞ እርግጥ ሁሉም ይፋ የሆነው
ወረርሽኝ በሽታ አለ እና አሁን ባለው ሁኔታ እንዴት እንቀጥል የሚለው ነው። እና እስኪ ለዚህኛ መፍትሄም ህገ መንግስቱ ጋር ሆነን መፍታት እስካልቻል ድረስ የሌላ መንገድ ከተፈለገ ምናልባት የሀገሪቱ ቀጣይነት አሁን ድረስ ደግሜ ደጋግሜ የምነግረው መግለጽ የምፈልገው አደጋ ይበልጥ አደጋ የሚጥል እንጂ የሚፈየደው ነገር የለም። ባለፉት ሁለት ዓመታት በተለያዩ ክልሎች የጸጥታ ችግሮች እያጋጠሙ መጥቷል። ይህንን መሰረት በማድረግ ደግሞ የመከላከያ ሰራዊት በተለያዩ ክልሎች ላይ ኮማንድ ፖስት በመመስረት ሁኔታዎችን ለመቆጣጠር እየሞከረ የመጣበት ሁኔታ አለ። ይህ በእውነት የመከላከያ ሰራዊት ስራ ነው? አስቸጋሪ ነው። አሁን መከላከያ የኖርኩበት ነው። በመገንባቱም ያለፍኩበት ነው እና ከመጀመሪያው የዚህ ሀገር አቀፍ ሰራዊት ማለት የመከላከያ የኢትዮጵያ ፌዴራል ዲሞክራሲያዊ መንግስት የሀገር መከላከያ ሰራዊት ገና ከመጀመሪያው ሲቋቋም እዛው የነበርኩበት ነው እና አሁን ያለው አጣብቂኝ ይገባኛል። ረዘም ካለ ጊዜ ጀምሮም የነበሩት ችግሮች ይገባኛል። ገና ከዚህ ሁለት ዓመት በፊት ብቻ ሳይሆን ገና ከዛ ቀደም ብሎም የነበሩ ችግሮች ይገባኛል። እንደ ኃይል ይሰማራል። ሲሰማራ የሚጋጨው ከወጣቱ ጋር ይሆናል፣ ከህዝቡ ጋር ይሆናል እና ፖለቲካው ፌል እያደረገ ሲሄድ ሰራዊቱ ፊት ለፊት እየመጣ እየተጋጨ የነበረበት ሁኔታ ነው የነበረው። ባለፉት ሁለት ዓመታትም ስቲል ያ ነው የቀጠለ የሚመስለኝ። ፖለቲካው ቅጥ እያጣ ሲሄድ እጅ ላይ ያለው የሚሰማራው መሰማራት የሚችለው መከላከያ ብቻ ሆነ ይገኛል። የጸጥታ ኃይሉ ከጸጥታ ኃይል ይሆናል እና በጣም በሚያሳዝን መንገድ ነው ባለፉት ሁለት ዓመት ብቻ ሳይሆን ከዛ ሶስት አራት አምስት ዓመት ጀምሮ ይህ አይነት ሁኔታ ደጋግሞ ያጋጥም ነበርና ተልእኮ ነው ምን ግንባታ ላይ ምን ችግር እየፈጠረ ነው የሚለው፣ ግንባታ ላይ ችግር እየፈጠረ መሆኑ አጠያቂ አይደለም። ተልእኮው ግልጽና ግልጽ ህገ መንግስትና ህገ መንግስታዊ ስርዓትን መጠበቅ ነው። እንግዲህ ህገ መንግስታዊ ስርዓትን መሰረት ተደርጎ የቆመ መንግስት ሲኖር ደግሞ ያ መንግስት ነው ዞሮ ዞሮ የሚያሰማራው። እስቲል በዛ መንግስቱ ግን የራሱም እንትኖች አሉት፣ ወሰኖች አሉት። እንደፈለገው ጸረ ህዝብ ለማሰማራት የማይችልበት የራሱ ወሰኖች አሉት፣ ውስንነቶች አሉት። ይህም ሆነው ግን መከላከያ ሰራዊት ጋር ያሉት ችግሮች እየተፈጠሩ የመጡ ችግሮች ስናይ እኔ በግሌ ሰራዊቱ የኖርኩበትም ስለሆነ በጣም ያሳስበኛል ያሳዝነኛልም። ግን አሁን ሳይሆን ቀደም ብሎም እየተጀመረ የመጣ ነውና ፖለቲካው ፌል እያደረገ ሲሄድ ቀጥታ ግጭት ውስጥ እንዲገባ የሚደረገው ሰራዊት ነው። መጀመሪያውም ፖለቲካ ፌል ሲያደርግ ፖለቲካው እምቢ ሲል ነበር ሰራዊት ይሰማራ የነበረው እና ጥሩ ስምም አላተረፈለትም። በዛው ግጭት ያጋጠመው ኪሳራም በጣም ተገቢ ያልነበረ ኪሳራ ነው። አሁንም ከዛ በኋላ እና በየጊዜው ኮማንድ ፖስት ይባል ምን ይባል አስቸኳይ ጊዜ አዋጅ ይባል የተለያዩ ፖለቲካዊ ችግሮች ፖለቲካዊ መፍትሄ
ኖራቸው ነው የሚጠበቀው። እና ይቅርና ከሀገር ውስጥ የሚኖር ችግሮች ኢቭን ከጎረቤት ሀገራት ጋር የሚኖርም ቀጥታ መከላከያ አይደለም የሚሰማራው። በተቻለ መጠን ግጭቶቹ ሰላማዊና ፖለቲካ በሆነ መንገድ እንዲፈቱ ነው ጥረት የሚደረገው። የሳይንስ ሲቀር ነው ሰራዊት የሚሰማራው። አሁን በሀገር ውስጥ ያለው ስምሪት፣ የቆየው ስምሪት ሁሉም ተገቢ ነበር ወይ? ወታደራዊ ስምሪቱ መገምገም ያለበት መታየት ያለበት ነው። በእኔ በኩል ተገቢ ነው የሚል ነገር የለኝም። ግን ፖለቲካው ስታክ እያደረገ እየቆመ እየተንገጫገጨ ሲሄድ ያው ኪሳራው መከላከያ ጋር ይሆናል። ይሄ ደግሞ እንደ ጨፍጫፊ ልክ እንደ ጠላት ጦር ቤት የሚያቃጥል ሴቶችን የሚደፍር የሚያስር የዛ አይነት ስም ነው እያተረፈ ይሄድ ያለው እና የሚያሳዝን ነው። የሰራዊት ቀጣይነትም የሰራዊቱ ቁቡልነትም አጠያቂ እየሆነ ይሄድ ያለው። ክቡር ጀነራል፣ የሀገር መከላከያ ሰራዊት ለህገ መንግስቱ ተገዢ ሆኖ እየተገነባ ነው እየተባለ ነበር እና በዚህ ወቅት የመከላከያ ሰራዊት ሊኖረው የሚገባ አቋም ምን መሆን አለበት ይላሉ እርስዎ? አሁንም እንትን አድርጋለሁ። አሁን በዚህ ወቅት አንደኛ ሰራዊቱ ፕሮፌሽናል አድርገህ ተደርጎ መገንባት አለበት። በህገ መንግስቱ በግልጽ የተቀመጠ የማንም ፓርቲ አባል አይደለም፣ የማን ፓርቲ ደጋፊ አይደለም። በህገ መንግስቱ መሰረት ወደ ስልጣን የወጣ ፖለቲካዊ ኃይል ያ ነው የሚያዘው። በፓርቲ ደጋፊነቱ በህገ መንግስቱ በሰራዊቱ ደንብም ህገ ደንብም ክልክል ነው። የማንም ደጋፊ የማንም እንትን አይልም። ከዛ ይሄ ለማድረግ ደግሞ የማን ፓርቲ ሳይሆን ፕሮፌሽናል ተደርጎ እንትን መደረግ ይኖርበታል፣ መገንባት ይኖርበታል። ፕሮፌሽናል ሰራዊት ማድረግ ላይ የራሱ ውስንነቶች ነበሩ። መሄድህ አሁን ያለውን ችግር ብቻ ማንሳት የራሱ እንትን አለው። የሰራዊቱ አመራር ባለንበትም ፕሮፌሽናላይዝ ማድረግ ላይ የነበረው ችግር አለ። እስከ መጨረሻው በሆነም ባልሆነም የሰራዊት አመራር በፓርቲ ፖለቲካ ሲዘፈቅ ብዙ የሚታይበት አይነት ሁኔታ ነበር። እንግዲህ ሰራዊት ሲባል ወታደሩ ብቻ አይደለም፣ ጄኔራሉም፣ ኤታማዦር ሹሙም፣ ምክትል ኤታማዦር ሹሙም፣ ምድር ጦሩም፣ አዛዥም፣ መምሪያ ኃላፊውም፣ ኮር አዛዦችም ጭምር ነው የሚገዛው ይሄ ህገ መንግስቱን የሰራዊት ህገ ደንብም እና ትንሽ ላይ የነበረው መዋዠቅ እና በፓርቲ ፖለቲክስ ቱማች መግባት እና የእሱ ኢንፍሉንስ ቦታታችንን ለማድረግ ጥረት የማድረግ ነገር ሰራዊቱ ግንባታ ላይ የራሱ ችግር እየፈጠረ የመጣ ነው እንጂ ሰራዊቱ የሚገመተው የፓርቲ ዝብርቅርቁ ሲወጣ፣ የሀገር ፖለቲካ ዝብርቅርቁ ሲወጣ፣ ፓርቲ ወደ ቀውስ ሲገባ፣ የፓርቲዎች ወደ ቀውስ ሲገባ፣ ፖለቲካው ቀውስ ሲፈጥር፣ ኢንፋክት ሰራዊቱ ሀገርን የሚያቆይ እንዲሆን ነው የሚጠበቀው እንጂ ሰራዊቱም አብሮ እንዲናጥ፣ ፓርቲ ሲናጥ ሰራዊቱም አብሮ እንዲናጥ አይደለም የሚጠበቀው እና የዛ አይነት እንትኖች ነበሩ፣ ችግሮችም ነበሩ። ያ ነው የቀጠለው። አሁን አዛዡ አንዱን ፓርቲ ስለደገፈ የአንዱን ፓርቲ ማለት ድጋፍ ስላለው ናን ፓርቲዛን ነው የምትለው
ነገር አይደለም እና የከፈጠረው ችግር ይመስለኛል ይሄ እንጂ በመሰረቱ የሰራዊት ሚና እንትሞን አለበት የፓርቲ ኢንፍሉዌንስ የፓርቲ ጫና እንትሞን ያለበት በመሰረቱ ፓርቲ በምርጫ እንትን የሚል ነው። አንድ ፓርቲ ስልጣን ላይ ያለ በዛው ይቀጥላል የሚል ነገር አይደለም የሚኖረው። ፓርቲዎች ይቀያየራሉ በህዝብ ድምፅ። ሰራዊቱ ደግሞ በህዝብ ድምፅ ለሚመረጥ ፓርቲ በዛ መሰረት ለሚመረጠው ፕራይም ሚኒስተር ጠቅላይ የጦር ኃይሎች ጠቅላይ አዛዥ ሆኖ እሱን ተቀብሎ ይሄዳል ማለት ነው። ስለዚህ ከአንድ ፓርቲ ጋር የሚያገናኝ ነገር የለውም። አሁን ካለው ሁኔታ እንግዲህ የተለያዩ የሚሰሙ ነገሮች አሉ። የሰራዊት የሚጥሰው ቀይ መስመር አይኖሩም ብዬ ተስፋ አደርጋለሁ። የቀይ መስመር የሚባል ህገ መንግስቱን ማለት ነው። ህገ መንግስቱን አለመጣስ ሁሉም መደረግ ያለባቸው ጥረቶች መደረግ አለባቸው። የሰራዊት የአንዱ ፓርቲ የአንዱ ወገን ሳይሆን የሀገር ነው፣ የሁሉም ህዝቦች ነው፣ የሁሉም ብሔሮችና ብሔረሰቦች ነው። ስለዚህ ሰራዊቱም የሰራዊቱ አዛዦችም ይህን ሰከን ብለው ያዩ ይሆናል የሚል እምነት አለኝ። በዚህ ላይ ህልውናቸውም ጥያቄ ውስጥ የሚያስገባ ስህተት ይፈጽማሉ የሚል እምነት የለኝም። ይሄ ባለ ማለት ነው ብቻ ነው የምችለው ማለት። ይሄ እነሱ ብቻ አይደለም የሚያዛቸውም የጦር ኃይሎች ጠቅላይ አዛዥም ያ ያደርጋሉ ብዬ ብዙ አልገምትም ማለት አልጠብቅም። ይህ ሰራዊት አሁን በቃል እየተባለ ያለው ወደ ተግባር ተተርጉሞ ምን ጥፋት ይፈጽማል የሚል እምነት የለኝም። ትንሽ ያዛዝን ባለ ሲኖር አደገኛ ሁኔታ ነው የሚፈጠረው። የሰራዊት ህልውና አደጋ ውስጥ ነው። እሱ ብቻ አይደለም፣ ሰራዊቱ ሊያሸንፈው ወደማይችል ችግር፣ ሊወጣ ወደማይችል ችግር ነው የሚገባው። ኢንፋክት ታሪካዊ የሆነ ስህተት ነው የሚፈጸመው እና ለሰራዊቱም የፈለገው ቢያደርግ የፈለገው ኃይል ቢጠቀም ሊወጣው የማይችል ችግር ነው። ሊያሸንፈው ወደማይችል ግጭት ነው የሚገባው። ከዛ አልፎ ራሱንም ሊበት ነው የሚችል አይነት ችግር የሚፈጠር ይመስለኛል። በዛ መጠን የሀገሪቱ ቀጣይነትም የመጨረሻው የሚሆንበት አይነት ሁኔታ ይመጣልና ያ አይነት አስቀያሚ ስህተት ይፈጸማል ብዬ አልጠብቅም። ጀነራል፣ ወደ ሰሞነኛው ሁኔታ ልውሰዶት እና አሁን መንግስት ምርጫ ሳያካሄድ የስልጣን ዘመኑን ለማራዘም እንቅስቃሴ እያደረገ ነው የሚገኘው። ይህንንስ እንዴት አዩት? እዚህ ላይ ፓርቲዎች የሚሉት ላይ የፓርቲዎች ጉዳይ ስለሆነ እነሱ ይፈቱት ይሆናል የሚል ግምት አለኝ። ወደ አንድ የፖለቲካ ፓርቲዎች ማለት ተዋናይ ናቸው በሀገሪቱ ፖለቲካ ውስጥ። እነሱ ይፈቱት ይሆናል የሚል ግምት አለኝ። ይፈታል ብዬ እጠብቃለሁ። አሁን ያለው ሁኔታ አለ፣ ያን መሰረት አድርጎ የተፈጠረ ውጥረት አለ። ያ ውጥረት አደገኛ ውጥረት ነው።
ማራዘም አይችልም፣ ማራዘም ይችላል፣ ማሻሻል አይችልም፣ ማሻሻል ይችላል ወዘተ የሚል ነገሮች አሉ። እንግዲህ ህገ መንግስቱ እኔ በራሴ ሳየው አጠቃላይ የህገ መንግስቱ ፕሪንሲፕሎች እያንዳንዱን አንቀጽ አይደለም የህገ መንግስቱ ፕሪንሲፕሎች ለዛ ብዬ ነው የታገልኩት፣ እነዛን እውን ለማድረግ አጠቃላይ ያ ህገ መንግስት እንዲኖር ነው እንትን ያደረግኩት። ዝም ብሎ እንትን አይደለም፣ ልክ አዲስ ቅጥር አይነት አይደለም እና ከተቀጠርኩ በኋላ የተማርኩት አይደለም። የኢትዮጵያ ህገ መንግስት በኢትዮጵያ ሰራዊት አንዱ ልዩ ነገር በርከት ያለው በዛን ወቅት የነበረው ሰራዊት በትጥቅ ጊዜ የነበረ ነው። ያን ህገ መንግስት እውን ለማድረግ የታገለ ነው። ስለዚህ ህገ መንግስቱ ከእያንዳንዱ ሰው ጋር ፐርሰናላይዝድ የሆነ ነው፣ የአካላችን ነው፣ የማንነታችን አካል ነው። ስለዚህ ዝም ብሎ ይጣሳል ምናምን አይነት ሲባል እንትን አይደለም። ፕሮፐርሊ የራሱ የሚሻሻልበት መንገድ ይኖረዋል፣ የማይሻሻልበት ሁኔታም ይኖራል። በአጠቃላይ ግን እንዴት ኔ ሲባል ስቲል የፖለቲካ ኃይሎች መግባባት የሚያስፈልግ ይመስለኛል። አሁን ግን ሲሪየስ ውጥረት ላይ ነው። በኃይል መፈታት መሞከር ጥፋት ነው። ሌላው ይህንን ምርጫ ለማራዘም እንደ አንድ ምክንያት ተደርጎ በጠቅላይ ሚኒስትሩ ንግግር ላይ የቀረበው በሀገር ሉዓላዊነት ላይ የወረራ አደጋ ተደቅኗል የሚል ነው። እውነትም ተደቅኖ ከሆነ መነገር የነበረበት በዛ መልኩ ነው። እርስዎ ቀደም ብለው እንደ አንድ የመከላከያ አዛዥ ሆኖ እንደ መስራቱ መጠን የዚህ አይነት የወረራ አደጋ በሚኖርበት ጊዜ እንዴት ነው ለህዝቡም ለሚመለከተውም አካል ተደራሽ መደረግ የነበረበት ይላሉ? ሁልጊዜ የውጭ አደጋ ሁሌ ያለ ነገር ነው። የውስጥም አለ የውጭም አለ እና የለም አለ የሚል ክርክር እንትን ነው። ግን ተጨባጭ እና እውን አሁን ያለ ነው ወይ የሚለው ነገር ነው መታየት ያለበት። አሁን ማንን ታስቦ ነው የውጭ ወረራ የሚባለው? ብዙ ግልጽ አይደለም። ምናልባት የመከላከያ ሰዎች ተወያይቶ ተነግሯቸው ከሆነ እንትን ሊያደርግ ይችላል፣ እነሱ ሊያውቁት ይችላሉ። ግን ትንሽ ሽታ የሌለው ስጋት እኛም እንደ ተራ ዜጋ እንደ ተራ ኢትዮጵያውያን እኛም የማይሸትን ስጋት ይኖራል ብዬም ግን አልገምትም። ማለት ተጨባጭ ሆነ አሁን ተጨባጭ ያለ ስጋት ይኖራል ብዬ አልገምትም። እኛም ምንም የማይሸትን እና የውጭ ስጋት ይኖራል የሚባለው ምናልባት ብዙ እንትን ያደርገኛል። የለም ምናምን ለማለት ያደርገኛል። ቢያንስ ግን እንግዲህ እንደ አንድ ከሀገር ብሔራዊ ጥቅም አንጻር የሀገር ብሔራዊ ጥቅም ጸር የሆኑ ስጋቶች ይኖራሉ። ስጋቶች ግን ሁሉም ስጋቶች ብለህ የምትተነትናቸው አሁን ያሉ ስጋቶች አሁን ለምትሰራው ስራ እንቅፋት የሚሆኑ ስጋቶች ማለት አይደለም። እና ማንን ነው የተገመተው? ብዙ ሀሳብ የለኝም። ልገምት ሞክሬም አልመሰለኝም። ከሌለው የምችል ከሌ ሀገር ነው ታስቦ የሚሆነው የሚለው ነገር የለኝም። ግን አንዳንድ ጊዜ መንግስታት የውስጥ ችግር ሲኖር የውስጡን ችግር ማለት የውስጡን አትኩሮት ወደ ውጭ ለማድረግ የሚፈጽሙት ይኖራል። የተለያዩ መንግስታት እንደዛ ያደርጋሉ። ያ የሆነው የሚል ግምት አለኝ። ያ ደግሞ ሚስካልኩሌት ተደርጎ ወደማንወጣው አይነት ችግር የሚያስገባን ሚስካልኩሌሽን እንዳይሆንም
እሰጋለሁ። ማንወጣው አይነት እንጂ የተለያዩ ሀገሮች በተለይ ትላልቅ ሀገሮች ምክንያት ይፈልጋሉ አጀንዳ ለመቀየር። መጣ ደበደው እንደዚህ ያደርግ እንደዚህ አሜሪካኖች እንደዛ እንደሚያደርጉ የታወቀ ነው። እኛ እንደዛ አይደለም። ሚስካልኩሌት ካደረግን በቃ ተፋን ማለት ነው። እና ማንጋ ነው እኔ ልገምተው የምችል ነገር የለም። አሁን ተጨባጭ ስጋት አለ ብዬ ማም ነው የሚሸተኝ ነገርም የለም። የተባለው እኔም ሰምቼዋለሁ። ምናልባት የደህንነት ሰዎች የሴኩሪቲ ሰዎች ተንትነው የደረሰበት ሊኖር ይችላል። ግን ምን ያክል በጣም ሚስጢር የሆነ ልክ መሬት ውስጥ ውስጥ ለውስጥ የሚመጣ ምስጥ ምን አይነት ምስጥ የሆነ ጠላት ነው ልናየው የማንችል የማይገልጽ አላቅም። ካልሆነ ግን ስጋት ግን ይህን ይታይማለ። ስጋት መሰረት ስጋት ስላለ ነው ኃይል የሚደራጀው። ስጋት መሰረት አድርገ ነው ኃይል የምታዘጋጀው። እና እያንዳንድ ስጋት ግን ሁለት ሶስት ካድርግ አሁን አሉ ማለት አይደለም። እንደዛ ቢሆን ኖርማ ሀገራት ሙሉ ዘመናቸውን ጦርነት ውስጥ ይሆን ነበር። ኢትዮጵያም ከተፈጠረ ጀምሮ እስካሁን አሁንም ጦርነት ውስጥ እንሆን ነበር። ስጋት እከሌ ስጋታችን ነውና እየተባለ እንትን ካደረገ ከሆነ እውነታቸው ከሆኑ እንግዲህ ያብራሩናል። ኢትዮጵያ ሕዝብ ይገልጻሉ፣ ለፓርላማው ይገልጻሉ፣ ለሴኩሪቲ ኦርጋንስ ክላሪቲ ይኖራቸዋል ብዬ ግልጽ ያደርጉታል የሚል ግምት አለኝ። እውነት ከሆነ አሁን ከወረራው ጋር ተያይዞ ወረራው የሚያያዝ ያለው ከግብፅ ጋር ነው። ባለፉት ሁለት ዓመታት ደግሞ ጠቅላይ ሚኒስትሩ ከግብፅ ጋር የነበራቸው ግንኙነት እያየነው የመጣን ነው። እንዴት ያዩታል? ያ ግንኙነት በሁለቱ ሀገሮች መልካም ነገር ለመገንባት የሚያስችል ነበረ ብለን ማለት እንችላለን? ከዚህ በተጨማሪ ደግሞ ጠቅላይ ሚኒስትሩ ባንዳዎች እንዳሉም ነግረውናል። ይህንንስ እንዴት አዩት? ግብፅ ማለታቸው ነው? እኔ ግልጽ አይደለሁም። ምክንያቱም ከግብፅ ጋር ጥልቅ የሆነ ወዳጅነት ተፈጥሮ እንደነበር አውቃለሁ። መጨረሻ ላይ ደግሞ የተፈጠረ አለመግባባትም አውቃለሁ። ያ አለመግባባቱ ወደ ጦርነት የሚያስኬድ ነው እርግጠኛ አይደለሁም። ስለዚህ የውጭ ወረራ ሲሉ ግብፅ ማለታቸው ነው? እርግጠኛ ሆኜ መናገር አልችልም። ምናልባት ያ ማለታቸው ከሆነም እራሳቸው ግልጽ ቢያደርጉት የሚሻል ይመስለኛል። እኔ ግን እንደዚህ አይነት እንትን አውቶማቲካሊ ዝም ብሎ ወደ ጦርነት ያስነሳል በሁለት ሶስት ወር ውስጥ የሚል ነገር የለኝም። የተፈጠረ እንትን አለ። ግድቡ የህዳሴን ግድብ አስመልክቶ ማለት ነው። እሱ ራሱ ተፈጠረና ወዲያው ጦርነት መጣ ተብሎ እንትን ካለ ከሆነ እኔ ሊያሳምነ የሚችል አይመስለኝም። ግን ከሆነ ራሳቸው ቢገጹት የሚሻል ይመስለኛል። ባንዳዎች አሉ የሚባለው እኔ በትክክል ሰምቼዋለሁ። ይሄም ግን ማን ለማለት ዝም ብሎ ለፕሮፓጋንዳ ጠቀሜታ ነው ወይስ ሊያጥላሉት ወይም ደግሞ ሚሊተሪ ሊያስወግዱት ሊመቱት የፈለገ ኃይል ስላለ ነው ወይ? ራሳቸው ቢያዩት ቢመለከቱት ማለት ቢገልጹት የሚሻል ይመስለኛል። እኔ የማውቀው ግን ምናልባት ግብፅ ከሆነ ጠላት የተባለው ባንዳዎቹም
ለግብፅ የሚያገለግሉ ናቸው ከተባለ እኔ አሁን ለግብፅ ሲያገለግሉ የነበሩት ሀገር ውስጥ ያሉ ይመስለኛል። ፖለቲካዊ ኃይሎች ናቸው፣ ግለሰቦችም ናቸው ሀገር ውስጥ ያሉ ይመስለኛል። በሰላም ነው ያሉት። እነሱ ማለታቸው ከሆነ እነሱ ጋርም ፍቅር ነው ያለው እንጂ እነሱን ባንዳ ብሎ የሚያሰድብ ነገር የለም። ምክንያቱም አሁን ተጨባጭ ከግብፅ ጋር ግንኙነት አላቸው ወይ ብዙ አላውቅም፣ ግን እነሱ ማለታቸውም እንትን አይደለም። ሌላ የተፈጠረ አዲስ ባንዳ በዚህ ቅጽበት ካለ እንጂ አሁን እኮ ግብፅ እኮ በጣም እርግጠኛ ሆነው ነው ሲሄዱ የነበሩት። ጠቅላይ ሚኒስትሩ ተስማምተናል፣ ኢትዮጵያ ትፈርማለች፣ ለግብፅ ጥቅም አሳልፋ አትሰጥም፣ ወይም ለግብፅ ጥቅም አትጻረርም ብለው እርግጠኛ ነው የነበሩት። ከመቼው ነው አሁን ባንዳ የተፈጠረው? ከመቼ ጥላቻ ተፈጥረው? ከመቼ ደግሞ ባንዳ እንደ ምክንያት የሆነ ኃይልን ለመምታት ታስበው ከሆነ ይህም አደጋ ነው። የማይወጡት አዘቅት ውስጥ መግባት የለባቸውም። እኔ ግለሰብ እንትን ቢል ብዙ ችግር የለኝም፣ ግን እንደዚህ አይነት ውሳኔዎች አገርን ነው የሚያጠፉት፣ ህዝብን ነው ወደ እንትን የሚያደርጉትና ይህም ዝም ብሎ እግረ መንገድ ለሚዲያ ኮንሳምፕሽን የተነገረ ይሆናል። ለወቅቱ ዝም ብሎ ሞቅ ብሏቸው የተናገሩት ይሆናል እና ቀስ ብለው አስበው ግን ይደግሙታል የሚል ነገር የለኝም።